ፓፓዬ ነሽ? ፓፓዬ ሳማ ሳመጫ ካለ ዘንብ ይሄን ያላቆ ዘፋኙናን በደንብ አታይኩ። እሺ አንድ ሉዝ አርገሻል ማለት ነው። አሁን ደግሞ እንዳሁኑ ነው ሸፈን ዘፈን ሳለቅ ቀጥይልኛለሽ። እስኪ ላወድሰው አኔ ለሞጋክሰው ተጋገመኝ ናፈቀኝ አንድ ሰው ሳሳው በረሳሳው አኔስ ገባው ዳ በቆንጆ ልጅ ፍቅር ሸገየ አራዳ ድምፅሽ ግን በጣም ደስ ይላል። የእውነት ደስ ይላል። ዝግት ያለ ድምፅ ነው ይወዳለሁ። ይህ ዘፈን የማን ነው? አሁን ዘፈን ነው ብዙ ሰው ተጫውቶታል። መጀመሪያ የማን ነው? እንጃ ገምች። የነፃነት አይደለም? የማን ነው? የታለች ጨረች? አለም ከበደ ትባላለች። ሶስቱን ሉዝ አርገሻል ግን ሰለምሽ አንቺ ጭራሽ በደንብ ነው መሰለምሽ። ያው ሉዝ ብታደርጊ ብዙ ባይሆንም ሶስት ያው አመሰግናለሁ በጣም እሺ።